እሺ ሰላም በድጋሚ አሁን በኤታፕስ ላይ እንዴት አድርገን ዲፋይን ያደረግነውን ፍሬም ስትራክቸር እያስገባን ዲፋይን ያደረግናቸውን ቢም ፍሬሞች እያስገባን እንዴት ሞዴል ማድረግ እንደምንችል አብረን እናያለን። እሺ በመጀመሪያ ጀስት ቀለል እንዲለን እዚህ ጋር ማየት እንደሚቻለው ግሪድ እዚህ ጋር አለ። እዚህም ግሪዶች አሉን። በእያንዳንዱ ግሪድ ላይ ቢም እና ኮለመን አለ። በእያንዳንዱ ቢም ቱ ቢም አለ። በእያንዳንዱ ኢንተርሴክሽን ላይ ኮለን አለ። ስለዚህ ምንም ያስቸግረን ነገር አይኖርም። ነገር ግን ቲፒካል ላይ ከኮለን ወደዚህ ስላብ ነው ያለን። ስለዚህ ቢም የተወሰነች ትወጣለች ማለት ነው። እሺ እሱ ችግር የለውም። ምን እናደርጋለን? ኦል ስቶሪ ላይ በአንድ ጊዜ ሰርተን እንዴት ማጥፋት እንደምንችል እናያለን። ስለዚህ በመጀመሪያ እዚህ ጋር ዋን ስቶሪ ከኮኦርዲኔት ሲስተም አጠገብ ዋን ስቶሪ የሚለውን ኦል ስቶሪ እናድርገው። ከዛ መቀጠል እቺን ኩዊክ ድሮ ቢምስ ወይም ድሮ ቢም ኮለመን ዘን ኩዊክ ድሮ ቢም ኮለን የሚለውን እንመርጣለን። ከዛ እዚህ ጋር ከሞዴል ኤክስፕሎረሩ በታች ፕሮፐርቲ ኦፍ ኦብጀክት ዲያሎግ ቦክስ ይመጣል። እዚህ ጋር ፕሮፐርቲውን በማን ቀይረዋለን? በግሬድ ቢም በጂ ቢም ቀይረዋለን ማለት ነው። ስለዚህ ከዚህ ተነስተን ከላይ ተነስተን ወይም ከታች ተነስተን እስከ ላይ ሙሉን ድሮ ማድረግ እንችላለን። እዚህ ጋር ድሮ ስናደርግ ስሪዲ ላይ እንደምትመለከቱት ሁሉም ስቶሪ ላይ ሰርቶልናል። ኦኬ እኛ ግን በየስቶሪው ላይ እየሄድን መቀየር ሊኖርብን ነው ማለት ነው። ለሱም አሪፍ መላ ይኖራል። እሺ በመቀጠል ኮለን ነው የምንሰራው። ስለዚህ በተመሳሳይ ሁኔታ ድሮ ቢም ኮለመን ዘን ኩዊክ ድሮ ኮለመንስ የምትላለች እሷን እንመርጣለን። እዛች ላይም ፕሮፐርቲ ኔሟን ኤፍሲ 40 እንጠቀም። እሱንም ከታች ወደ ላይ ሙሉ ሰሌክት በምናደርግበት ጊዜ በኦል ስቶሪ ላይ ሙሉ ስቶሪ ላይ በአንድ ጊዜ ይሰራልናል ማለት ነው። ስለዚህ በዚህ መሰረት ሞዴሉን ሰራን ማለት ነው። አሁን የሚቀር ምንድነው? ኤዲት ማድረግ ነው። ስለዚህ ይሄንን ሙሉ በየፕላን እና በየኢሊቬሽኑ ላይ እየሄዱ ከመቀየር አንድ ጊዜ ሁሉንም ለጥጠን አይተን ልክ እንደ ፍሬም ላይ እንደሰራ ነው ሰሌክት እያደረግን መቀየር እንችላለን። ስለዚህ ለዛም እናደርጋለን ድሮ ላይ በመሄድ ድሮ ዲቨሎፕድ ኤሊቬሽን፣ ይህ ማለት የራሳችንን ኤሊቬሽን ሲስተም እንፈጥራለን። ይህን እዚህ ጋር ካያችሁት ቪው ሴት ኤሊቬሽን ቪው ላይ ኤቢሲ እና 1 2 3 ብቻ ነው ያለው። ስለዚህ አንድ ላይ ብናደርገው አንዱን ብቻ ነው የሚያሳየን፣ ሁለት ላይ ከሆነ ሁለቱን ብቻ ነው የሚያሳየን። ስለዚህ እኛ ሁሉንም በአንድ ጊዜ እንዲያሳየን የምንፈልገው። ስለዚህ የራሳችን ኤሊቬሽን ሲስተም ለመፍጠር ድሮ ላይ ድሮ ዴቨሎፕድ ኤሊቬሽን ዴፊኒሽን እንለዋለን። ከዛ ኤሊቬሽን ኦል እዚህ ጋር ኤሊቬሽን ኦል እንበለውና ኦኬ እንበለው። ከዛ መቀጠል እንዲታዩ የምንፈልጋቸውን እያንዳንዱ ኮለመን እየሄድን ክሊክ ማድረግ ይኖርብናል። ስለዚህ ድሮ ስናደርግ ላዩ ላይ ቀይ ይሰራበታል። ይሄን በደንብ እያስተዋላችሁ መሀል ላይ ከለቀቃችሁት እስከ ድሮ እስካረጋችሁበት ብቻ ነው የሚያሳያችሁ። ስለዚህ ሙሉን ላይ ያሳያችሁ ነው። ኦኬ ስለዚህ ምን እናደርጋለን? እዚህ ጋር ሁሉንም ማየት ይችላል። ስንጨርስ ያው ራይት ክሊክ ነው የምናደርገው። ሁሉንም ማየት ይችላል። ስለዚህ ሁሉንም ኮለመን እንዲሁም ሁሉንም ቢም ሰሌክት አድርገን ስማቸውን መቀየር እንችላለን ማለት ነው። አሁን ይሄ ስሪዲውን እናጥፈው ለጊዜው።
በዚህ ላይ ብቻ እንስራ። የመጀመሪያ ስራችን ጆይንታችንን ወደ ፊክስድ ሰፖርት እንቀይረው። አሳይን ጆይንት ላይ ሬስቶራንት በመሄድ ፊክስድ ማድረግ ይቻላል። ቀጥሎ የሚሆነው ይሄ ፉቲንግ ኮለመን ነው። እኛ የሰራነው ሁሉንም በፉቲንግ ኮለመን ነው። ነገር ግን ይሄኛው በምንድን ነው የምንሰራው? ከላይ ያለውን በቲፒካል ኮለመን ኦኬ። ቲፒካል ኮለመን ለመስራት ጀስት ሁሉንም አንድ ሴሌክት እናደርጋለን። በነገራችን ላይ ከዚህ በኋላ ዋን ስቶሪ ነው የምናደርገው። ይሄ ኦል ስቶሪ ሆኖ ዋን ስቶሪ ነው የምናደርገው። ከዛ መቀጠል ቲፒካል የሆኑትን በጠቅላላ ሴሌክት እናደርጋለን። ቲፒካል የሆኑትን እንዳለ በጠቅላላ ሴሌክት እናደርጋለን። በመቀጠል አሳይን ፍሬም ሴክሽን ፕሮፐርቲ ላይ በመሄድ ይሄን ድራግ አድርገን እንይዝና ቲሲን እንመርጣለን። ቲሲ 35 በ35 በዚህ ጊዜ አፕላይ ነው የምንለው፣ ምክንያቱም ገና ሌላም ዲፋይን ማድረጋችን ስለማይቀር። ቀረብ ብለን ስናያቸው እነዚህ ወደ ቲሲ ሄደዋል። ይሄ ፉቲንግ ነው። በጣም ጥሩ። በመቀጠል እዚህ ጋር ሩፍ ኮለመን አለን አርሲ። ይሄን ደግሞ ሴሌክት አድርገን አርሲ አፕላይ እንለዋለን። ከላይ ደግሞ ወተር ታንክ ነው ያለን። ስለዚህ በእርግጥ እነዚህ ሁሉም አያስፈልጉንም፣ እናጠፋቸዋለን። ግን አሁን ወተር ታንክ ኮለመን አፕላይ። አሁን ቢማችንን ቀይር። የታችኛው ብቻ ነው ትክክል፣ ከላይ ያለው ግን ቲፒካል ቢም ነው። ስለዚህ ከዜድ 1 ጀምሮ እስከ ዜድ 4 ድረስ ቲፒካል ቢም ነው ማለት ነው። ስለዚህ በዚህ መሰረት ሴሌክት ካደረግን በኋላ ቲቪ እዚህ ውስጥ ፊልተር አድርገን አፕላይ ማለት እንችላለን። ከዛ እዚች ጋር ደግሞ ሩፍ ነው አለን። ሩፍ ማለት ቶፕ ታይ ቢም ቢም አፕላይ። ከዛ እዚህ ጋር ወተር ታንክ ይኖረናል ማለት ነው። ወተር ታንክ ቢም አፕላይ። ስለዚህ አሁን እዚህ ጋር አሳይን አድርገን ጨርሰናል። ክሎዝ ማለት እንችላለን። አሁን እዚህ ጋር እንደምትመለከቱት አልተስተካከለም ገና፣ ምክንያቱም ወተር ታንክ እነዚህ ሁሉ ወተር ታንክ መሆን አይችሉም። ጀስት 4 ኮለመን 4 ቢም ነው የሚያስፈልገን። እሱን ለማግኘት ፕላን ቪው ላይ ወተር ታንክ ላይ ቪዋችን ወተር ታንክ ላይ እናደርጋለን። አሁን ልብ በሉ የምንፈልጋት ወተር ታንክ እዚች ጋር ያለችው ነው። እዚህ ጋር ማየት እንደምትችሉት ወተር ታንካችን እቺ ነች። ስለዚህ ወተር ታንካችን በ2 እና በ3 አት አክሲስ ኤ ላይ እና አክሲስ ቢ ላይ በሚገኘው መካከል እናስቀረዋለን። ስለዚህ ሌሎቹን ሴሌክት አድርገን ዲሊት ማድረግ እንችላለን ማለት ነው። ኮለመኖቹንም በተመሳሳይ ሁኔታ ሴሌክት እያደረጉ ዲሊት ማድረግ ይቻላል። ኦኬ አሁን እዚህ ጋር አይታችሁ ከሆነ ወተር ታንክ ሁለቱ ነው እንጂ ቀየረው፣ በዚህ በኩል አልቀየረም። እንዲሁም ወደ ታች ስንመለስ ቶፕ ታይ ቢም ኢንተርናል ላይ መሀል ላይ ድሮ ያላረግንባቸው ፓርቶች ጂቢ ናቸው። ስለዚህ እነሱ መቀየር ይኖርብናል። እንዴት ለሚለው እዚህ ጋር ሁለቱን ሴሌክት አድርገን እዛው አሳይን ፍሬም የቅድሙ ቦታ ላይ እንመለስና ወተር ታንክን ፊልተር እናደርጋለን። ወተር ታንክ ቢም እዛ አፕላይ። እዚህ ጋር ደግሞ ምን ላይ ያለ ነው? ሩፍ ላይ ያለ ነው። ስለዚህ ሩፍ ላይ እዚህ ጋር ያልተቀየሩትን
ሰሌክት ያየን ቶፕ ታይቢም አፕላይ። እሺ አሁን ታች ሄደን Z4 ላይ ያለነው ነገር ግን እዚህ ጋር ልብ ማለት የሚገባሽ ነገር ወደ ታች እየሄድን መቀየር ላይ ኖርብን ይችላል። ስለዚህ ከኛ የሚጠበቀው ፕላን ቪዋችንን Z1 ላይ አድርገን ፕላን ቪዋችን ላይ Z1 ላይ አድርገን እዚህ ጋር 3Dውን እንየው። እዚህ ጋር 3Dውን እያየን ኢፌክቱን እንድታዩት ነው። ጂቢ ስለዚህ ዋን ስቶሪን ወደ ሲሚላር ስቶሪ መቀየር እንችላለን። ዋን ስቶሪ ሲሚላር ስቶሪ በማድረግ እዚህ ጋር ሰሌክት ስናደርገው በዚህ በኩል ሁሉም ሰሌክት ይሆናል። ሲሚላር ስቶሪውን በተክላላ እስከ Z4 ድረስ ሰሌክት ይሆናሉ ማለት ነው። አሁንም ሁለቱን እዚህ ጋር ሰሌክት ስናደርገው እዚህ ጋር ተመሳሳይ ሁኔታ ሰሌክት ይሆናል። ስለዚህ ሌሎቹ ተቀይረዋል። እዚህ ጋር ወደ ቲቪ ላይ ቲቪ 35 በ25 አፕላይ እናደርገዋለን። ስለዚህ በዚህ መሰረት ፕላን ቪው የፈለገው ፕላን ቪው ላይ ብንሄደው ሁሉም ተስተካክሏል። Z2 ላይ ብንሄድ ያው Z2 ሁሉም ቲቪ ነው። Z3 በተመሳሳይ ሁኔታ ቲቪ ነው። ይሄው ቪው ኔሙን እያያችሁት። ስለዚህ በዚህ መሰረት ሞዴላችንን ፍሬም ስትራክቸር ሞዴላችንን አስተካክለን ጨረስን ማለት ነው። ስለዚህ ይሄን ክሎዝ ብለን እንወጣለን። እዛ ሴቭ ማድረጋችሁን አትርሱ። እሺ በቀጣይ የምናየው ምንድነው ስላብ እንዴት ሞዴል ማድረግ እንደምንችል ነው። ስላብ እና ስቴር እንዴት ሞዴል ማድረግ እንደምንችል አብረን እናያለን።